ሰላም ውድ የአልፕቲ ቤተሰቦች እንዴት አላችሁ? እንዲህ ያለን ስኩዊድ ጌም ምዕራፍ አንድ የመጨረሻው ክፍል ጋር ደርሰናል። ከዚህ በፊት ያመለጣችሁ ወይም ያላያችሁት ፓርት ካለ ዲስክሪፕሽን ላይ በመናስቀምጥላችሁ ሊንክ በመጠቀም ማየት ትችላላችሁ። እንደተለመደው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ይሄ ቪዲዮ ከተመቻችሁ ላይክ፣ ሐሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልን። አስተካክለን እንመለሳለን። ወደ ቪዲዮ ዴቪው ከመተሽ በኋላ ሳንጎና ጊዩን ለስድስተኛውና ለመጨረሻው ጨዋታ ይወሰዳሉ። እርስ በእርሳቸው ሲቆሙ ሰራተኞቹ በመጨረሻው ጨዋታ በማጥቃት ላይ ወይም በመከላከል ላይ መሆን እንዳለባቸው ይናገራሉ። ጊዩን አሸንፎ ጥፋትን ይመርጣል። ከዚያም ሁለቱም የመጀመሪያው ጨዋታ ቀይና አረንጓዴ ብርሃን ወደ ተጫወቱበት ሜዳ ይወሰዳሉ። በሜዳው መካከል ላይ የስኩዊድ ጂኦሜትሪ ምስል አለ። ቪአይፒዎቹም ጨዋታውን ከፍ ካለ መድረክ ይመለከታሉ። የበላይ ተመልካቹ የመጨረሻው ጨዋታ የስኩዊድ ጌም ተብሎ እንደሚጠራ ይገልጻል። ከብዙ ዓመት በፊት በኮሪያ ውስጥ የተጫወቱት የልጆች ጨዋታ ነበር። አጥቂው ጂሁም በስኩዊድ ምስል ውስጥ መሆን አለበት። ጨዋታውን ለማሸነፍ ተከላካዩን ሳንጎ ማለፍና የስኩዊዱን ፊት በእግሩ መታ ማድረግ አለበት። ሳንጎ ጂውንን ከስኩዊዱ ስዕል ውስጥ ማስወጣት ከቻለ ያሸንፋል። እናም በመጨረሻም ከመካከላቸው አንዱ በሆነ ምክንያት ጨዋታውን መቀጠል ካልቻለ መጨረሻ ላይ የቆመው ያሸንፋል። በስኩዊድ አካል ውስጥ ሲሆኑ ጂውን ሰራተኞቹም በየትኛው ሁኔታ ጨዋታውን መቀጠል እንደማይችሉ ይጠይቃል። ሰራተኞቹም የመጨረሻ ሁኔታ ተጫዋቹ ከሞተ ነው በማለት ምላሽ ይሰጣሉ። እርስ በእርስ መገዳደል በጨዋታ ውስጥ ፍትሃዊ መሆኑን ይጠቁማል። የበላይ ተመልካቹ በስኩዊድ ጨዋታ ውስጥ ማንኛውም አይነት ሁከት እንደማይፈቀድ ለቪአይፒዎቹ ይነግራቸዋል። እና ምንም ገደቦች የሉም። ጂውን ቦታውን ወስዶ የጫማውን ማሰሪያ አጥብቆ ከቀድሞ ጓደኛው ጋር ለመፋለም ዝግጁ ሆኖ፣ ሳንጎ ደግሞ ቦታውን በቢላ ወሰደ። ጨዋታውም በመጨረሻ ይጀመራል። እናም ጊዩም በወጣትነታቸው ይህን ጨዋታ እንዴት ይጫወቱ እንደነበር እንደሚያስታውስ ሳንጎን ጠየቀው። ሳንጎም ሊያጠቀው ሲሞክር ቆሻሻ ወደ አይኖቹ ይጥላል። እናም በቀላሉ ወደ ስኩዊዱ ጫፍ ይሄዳል። በዚህ ጊዜ ሰማዩ ጨለመ፣ እናም ዝናብ መዝነብ ጀመረ። ሳንጎም ጂውን ሳቢዮክን ስለገደለበት እንደተናደደ ያውቃል። እሱም ባልገላትም ሳቢዮክ መሞቱ አይቀርም ብሎ ችግሩን ለመፍታት ይሞክራል። ሆኖም ግን ጂውን የሱን ውሸት አያዳምጥም። እሱም በስግብግብነቱ እንደገደላት ይነግረዋል። ጂውንም ቢላውን አውጥቶ ሳቢዮክ ትላንትና ማታ ሳንጎን እንዳይገድል እንዳደረገችው ነገረው። ከዛም ሳንጎ ገንዘቡን ለበማንኛውም ወጪ እንደሚወስድና እንደሚያጠናቅቅ እንደማይፈቅድለት ተናግሯል። ሁለቱም በጩቤ እርስ በእርስ ለመገዳደል እየሞከሩ ነው። ነገር ግን ብዙም ሳይቆዩ መሳሪያቸውን ጥለው በእጃቸው በዝናብ ይዋጋሉ። ከጥቂት ጊዜ በኋላ ሁለቱም ጭቃ በጭቃ ሆነውና ደክመዋል። ነገር ግን መዋጋታቸውን አላቆሙም። ሳንጎም ቢላ አነሳና ጂውንን ጭኑን ወጋው። ጂውን መሬት ላይ ሆኖ ሳለ ሳንጎ ይህን ጨዋታ ስፍራ ከመጀመሪያው ጨዋታ ታስታውሰዋለህ ብሎ ጠየቀው። እሱን ለመጨረስ በማሰብ ጂውንም በቢላ ጠቀው፣ ነገር ግን መዳፉን ብቻ ወጋው። ጂውን እግሮቹን ነክሶ ግጥሚያውን አዙሮታል። ጂውን በሳንጎ አላት ላይ ተቀምጦ ቢላውን በመጠቀም ያጠቀዋል። ነገር ግን በሚገርም ሁኔታ ጭንቅላቱ ላይ ሳይሆን ከጎን ነበር የሰካው። ይህ ሁሉ ነገር ሳንጎ ካደረገው በኋላ እንኳን ጂውን አይገድለውም። እሱም በቀላሉ ተነስቶ ወደ ስኩዊዱ ጫፍ ይሄዳል። ቪአይፒዎቹም ጂውን አሸናፊ መሆኑን አውጀዋል። እናም ሰራተኞቹ ሽጉጣቸውን መሬት ላይ ወደ ሳንጎ ይጠቁማሉ። ነገር ግን ጂውን ጭንቅላቱ ላይ ከመድረሱ በፊት ወደ ኋላ ዞሮ ሰውየውን ሳንጎን ከመጠቆስ አስቆመው። ጨዋታውን ለማቋረጥ ሁለቱም ተስማምተው እንደሆነ ጠይቀው በህይወት ይወጣሉ። ሰራተኞቹም የበላይ ተመልካቹን ደውለው ይህ ይቻል እንደሆነ ይጠይቁታል። ቪአይፒዎቹም ጂውንን ያን ሁሉ ገንዘብና ድካም ለታማኝ ጓደኛው ለመስጠት ፍቃደኛ ሆኖ ሲያዩት ደነገጡ። በጣም የተጎዳው ሳንጎም በየቀኑ ሲጫወቱ ትንሽ ሳሉ እናቱ እራት ታበስልላቸዋለች ብሎ ጊዩንን ጠየቀው። ጊዩን እጁን ወደ
ጓደኛው ዘርግቶ ወደ ቤት እንዲመጣ ጠየቀው። ግን ሳንጎ ይቅርታ ጠየቀውና ቢላውን ከመሬት ላይ ወስዶ አንገቱን ወጋ። ጓደኛው የመጨረሻውን እስትንፋስ ሲወስድ ጅሁን በድንጋጤ ቀዘቀዘ። ሳንጎ ስለ እናቱ የሆነ ነገር ለማለት ቢሞክርም ሳይችል ሞተ። ልቡ የተሰበረው ጂሁን የሞተውን ጓደኛውን በእጁ ይዞ እያለቀሰ ጂሁን በመጨረሻ 456 ቢሊዮን አሸንፏል። ዋው! ይሄው ላልፋት አሁን ተሳክቷል። የሚገርም ነው። በሚከተለው ትዕይንት ጂሁን ከተቆጣጣሪ ጋር በሊሞዚን ውስጥ ነው። ሰውየውን እንዳያይ እጆቹን ታስሮ አይኖቹን ጨፍኗል። የበላይ ተመልካቹን ጨዋታውን በማሸነፉ እንኳን ደስ ያለህ አለው። ግን ጂሁን ማን እንደሆነ ጠየቀው። ተቆጣጣሪው መልስ ከመስጠት ሊዝ በሊሞዚን ውስጥ ያሉትን የጋዝ ማሽኖች በማንቃት ጂሁንን እንደገና ራሱን ስቷል። ከተወሰነ ጊዜ በኋላ ሊሞዚኑ በተጨናነቀ መንገድ ዳር ቆሞ አንድ ሰው ጂሁንን ወደ ውጭ ወረወረው። በዚህ ጊዜ አንድ ሰው አይኑን በማንሳት ጂሁንን ረዳው። ጂሁን በአፍ ውስጥ የሆነ ነገር እንዳለ ተረድቶ ክሬዲት ካርድ ከአፉ ተፋ። በቀጥታም ወደ ኤቲኤም ካርድ ሄዶ ካርዱን ያስገባል። ስለ ፒን ብዙም ሳያውቅ የተጫዋች ቁጥሩን 0456 ያስገባል። 10,000 ብርም አውጥቷል። አሁን በባንክ ውስጥ 456 ቢሊዮን በባንክ አካውንት ውስጥ ተቀምጧል። ሆኖም ጂሁን በራእዩ ደስተኛ አይመስልም። ምን ነው ብሮ? እንደ እውነቱ ከሆነ እሱ ምንም ምላሽ አይሰጥም። ለእርሱ 455 ሰዎች ሞት በአሁኑ ጊዜ በባንክ ውስጥ ባለው ሂሳብ አይገናኝም። ማለትም ብርና የሰው ልጅ በጭራሽ ሊገናኝ አይችልም ማለት ነው። ሂሳቡንም ተቀብሎ ወደ ቤቱ ይመለሳል። በመንገድ ላይ የሳንጎ እናት አስቆመችውና ስለ ጉዳቱ ጠየቀችው። አሮጊቷ ሴት ከጥቂት ሰዓት በፊት የሳንጎን ሞት በመመልከት ጂሁን አይኖቹ በእንባ ይሞላሉ። እሱም እንባውን እንደመቆጣጠር እየሞከረ ስለ ሳንጎ ጠየቀችው። ከዛም የተወሰነ ብር ይሰጣታል። ወደ ቤቱም ከተመለሰ በኋላ እናቱን መሬት ላይ ተኝታ ያገኛታል። እንድትነቃ ይጠይቃታል። ነገር ግን በሚያሳዝን ሁኔታ ልትነቃ አልቻለችም። የጊዩን እናት እሱ በሌለበት ጊዜ ሞታለች። በህመምም እያለቀሰ አጠገቧ ተኛ። ጊዩን ጨዋታውን በድጋሚ የተቀላቀለበት ብቸኛው ምክንያት ለእናቱ ህመም ክፍያ ለመክፈል ነበር። ግን እሷ በሚያሳዝን ሁኔታ አርፋለች። በሌላም ትዕይንት ከአንድ ዓመት በኋላ ጊዩን የሆነ ቦታ በሚጓዝ ባቡር ላይ ነው። ጸጉሩ ስላደገና ጺሙም እንደዛው ስላደገ በመሆኑም በመጥፎ ቅርጽ ላይ ያለ ይመስላል። ከጨዋታው ከተመለሰ ከአንድ ዓመት በፊት እንደነበረው አይነት ፊቱ ላይ ያሸበረቀ እይታ የለም። ይህም ከዛ ጊዜ በኋላ ብዙ የተለወጠ ነገር እንዳለ ያሳያል። ከጨዋታው በኋላ ገንዘብ ወደ ተላለፈ ባንክ እየሄደ መሆኑ ተገለጸ። የባንኩ ሂሳብ ባለው ከፍተኛ የብር መጠን ምክንያት የኩባንያው ስራ አስኪያጅ ጣፋጭ ንግግር ያደርግለታል። ተጨማሪ ወለድ እንዲያገኝም ጂሁን ገንዘቡን ወደ ሌላ አካውንት እንዲያስተላልፍም ይፈልጋል። ቢያወራም ጂሁን ግልጽ ባልሆነ መልሶች ይመልሳል። እናም ፍላጎት የሌለው ይመስላል። ከትንሽ ቆይታ በኋላ ጂሁን ተነስቶ ስራ አስኪያጁን አስገርሞ 10,000 እንዲያበድረው ይጠይቋል። ስራ አስኪያጁም ዝም ብሎ ቀርቦ ግን ለማንኛውም ገንዘቡን ይሰጠዋል። በዚህ ገንዘብ ጂሁን ወደ ባህር ዳርቻው ሄዶ እየጠጣ ብቻውን ተቀምጧል። ጽጌሬዳም የምትሸጥ ሴት አንድ ጽጌሬዳ እንዲገዛት አጥብቃ ትለምነዋለች። እሱም ይገዛታል። ከጽጌሬዳ ጋር እሷም ትንሽ ፓስታ ትሰጠዋለች። ጂሁንም ፖስታውን ከከፈተ በኋላ የጨዋታው ካርድ ምልክት ያለበት ወርቃማ ካርድ በማየቱ ተገረመ። በካርዱ ጀርባ ላይ አድራሻና ሰዓት ተጽፏል። ጂሁን ከመገረም በላይ ነው። ግን ጨዋታውን ለምን እንደተካሄደና ከሁሉም በስተጀርባ ያለው ማን እንደሆነ መልሶ ለማግኘት ቆርጦ ተነስቷል። ካርዱ ላይ ወደ ተጻፈበት አድራሻ ሄዶ አንድ ሽማግሌ በሆስፒታል አልጋ ላይ ተኝቶ ክፍሉ ውስጥ ገባ። ወደ ሰውየው ሲቀርብ ጂሁን በድንጋጤ ይገዘግዛል። ሰውየው የተጫዋች ቁጥር ኢላም ነበር። የፈጣሪ አለ። ጂሁንም አይኑን ማመን አቅቶት በድንጋጤ ዝም ብሎ ተመለከተው። ኢላምም ጂሁንን አንድ ብርጭቆ ውሃ ጠየቀው። የተደናበረ ጂሁንም በጸጥታ ውሃውን ከሰጠው በኋላ ማን እንደሆነና ከተጫዋቾቹ በስተጀርባ ያለው ዋና አስተዳዳሪም እንደሆነ ጠየቀው።
እና ኢላምም ጥያቄዎችን ችላ ብሎ በመስኮት በኩል በመንገድ ላይ የሰከረውንና ያለፈውን ሰው ጠቆመ። ካጋጠመው ነገር በኋላም አሁንም ሰዎችን እንደሚተማመን ጂውንን ይጠይቃል። ጂውንም በበኩሉ ሁለተኛውን ተበሳጭቶ እንደገና ተመሳሳይ ጥያቄ ጠየቀው። ኢላምም ጨዋታውን መጫወት እንደሚፈልግ ነገረው። ኢላምም ጥያቄዎችን ሁሉ ይመልሳል። ግን በደንብ የሚያብራራለት ኢላም ሰካራሙ ማን እንደሚረዳው ካወቀ እንደሆነና ነገር ግን ሰካራሙ ማን እንደሆነ ማያቆነ ኢላም አሸናፊ ሆነና አይናገርም። ጂውንም ራሱን መቆጣጠር አቅቶት ኢላምን አነቀ። ነገር ግን ሽማግሌውን ቢገርም ለጥያቄዎቹ መልስ አያገኝም። ያንንም በማሰብ ይለቀዋል። ጂውን በጸጥታ ያስገድዳል እናም ሰዓቱን ይመለከታል። እስከ እኩለ ሌሊት ድረስ 20 ደቂቃዎች ይቀራሉ። ከትንሽ ቆይታ በኋላ ጊውን እንደገና ሽማግሌውን ማን እንደሆነ ጠየቀው። ኢላምም የጨዋታው ዋና አዘጋጅ ነኝ በማለት ይናገራል። ምንም እንኳን በህይወቱ ውስጥ ምንም ደስታ የሌለበትና ብዙ ገንዘብ ቢኖረውም እሱና ጓደኞቹ እጅግ ሀብታም ጓደኞች አሰልቺ ነበሩ። ስለዚህ ነው ሁሉም ህይወታቸውን እንደምንም አስደሳች ለማድረግ ይህን እቅድ ያወጡት። በሰይወት ሁ እብድ ይሁንም ከድጋሜ ከኢላም ጋር መገናኘት የፈለገበት ምክንያት የሽማግሌውን ገንዘብ ማለትም የሸለመውን ገንዘብ ስላልተጠቀመና አሁንም የቀድሞ ህይወቱን እየኖረ ስለሆነ ነው። ኢላምም ጂውን የጥፋተኝነት ስሜት ስለተሰማው እንደሆነ ገንዘቡን እንዳልተጠቀመ ጠየቀው። ኢላም ብዙ ሰዎችን በመግደሉ ጥፋተኛ መሆን አለበት እያለ ጂውን ያጨበጭባል። ነገር ግን ኢላም ተጫዋቾቹ በፍቃደኝነት እንደመጡ ተናግሯል። እና ማንንም አላስገደደም። ጂውንም ፈታ ቁጭ ብሎ ማለት ሲችል ለምን ጨዋታው እንደተቀላቀለ ይጠይቀዋል። ኢላምም የልጅነት ጊዜው እንደናፈቀውና በአንጎል እጢ ከመሞቱ በፊት አንድ ጊዜ ለመኖር እንደሚፈልግ ተናግሯል። ሲያወሩ አንዲት ልጅ ወደ ሰካራሙ ሰው ትቀርባለች፣ ነገር ግን ወዲያውኑ ትሄዳለች። ኢላምም ጨዋታውን በመቀላቀሉ እንደማይጸጸት ተናግሯል። ምክንያቱም እሱ ከነሱ ጋር ሲጫወት ከረጅም ጊዜ በፊት እንደነበረው ደስተኛ ነበር። የመጨረሻ ቃላቱን ሲናገር እስከ እኩለ ሌሊት ድረስ ጥቂት ሰከንዶች ብቻ ይቀራሉ። የፖሊስን መኪና በሰከረው ሰው ፊት ለፊት ይቆማል። ቀደም ሲል ወደሱ የሄደችው ልጅ ከፖሊስ እርዳታ ለመጠየቅ ሄዳ ነበር። ከመንፈቅ ሌሊት በፊት ሰከንዶቹ ሰውየው ይድናል። እናም ጂውን አሸንፏል። ግን በጣም ዘግይቷል። ምክንያቱም ኢላም የመጨረሻውን እስትንፋስ ወስዶ ስለ ጨዋታው ተጨማሪ ነገሮችን ከመናገሩ በፊት ሞተ። ይሁንም የሽማግሌውን ሰው ፊት ለመጨረሻ ጊዜ ተመለከተና ወጣ። ከዛም አምስተኛውን ጨዋታ ሲጫወቱ የነበረውን ትውስታ እናያለን። ዋናው የጨዋታው ሰውም ጭምብሉን አውልቆ ራሱ ኢላም መሆኑን ገለጸ። በአሁን ሰዓት የተጫዋቹ የበላይ ተመልካች ይሁን የኢላምን አይን ዘጋው። በሚከተለው ትዕይንት ላይ ጂውን በጸጉር ቤት ውስጥ እናየዋለን። በመጨረሻም የጨዋታው ዋና አዘጋጅ ሞቷል። ስለዚህ በአንድ ዓመት ውስጥ ለመጀመሪያ ጊዜ ጥሩ ስሜት ይሰማዋል። ከጸጉር ቤቱ ውስጥም በደማቅ ቀይ ጸጉር ይወጣል። ይህም አዲስና አዲስ ጅማሩን ያመለክታል። ጂውንም የሳቢዮክ ወንድም ወደሚኖርበት የሕፃናት ማሳደጊያ ይሄዳል። ጂውንም የሳቢዮክን ስም ከጠቀሰ በኋላ ማውራት የጀመረውን ትንሹ ልጅ ሰላም አለው። ጂውን ለሳቢዮክ የገባውን ቃል ለመፈጸም ነው። ትንሹን ልጅ የሳንጎ እናት ወስዶ እንድትንከባከበው ጠየቃት። አሮጊቷም ሴት ትንሹን ልጅ በደስታ ተቀብላ በፍቅር ትይዘዋለች። ጂውንም ሻንጣ ሰጣት። እሱ ከሄደ በኋላ ለትንሹ ልጅ ከሻንጣ ውስጥ ጃኬት ትፈልጋለች። ነገር ግን በምትኩ በገንዘብ ተሞልቶ አገኘችው። በመገረምም የጂውንን ስም ጠራችው። እሱ ግን ቀድሞውኑ ሄዷል። ጂውንም ከልጁ ጋር በመደወል ላይ እያለ ወደ የምድር ውስጥ ባቡር ይሄዳል። ከአንድ ዓመት በኋላ ሊያገኛት ወደ አሜሪካ ይሄዳል። በድንገት ግን ካርዱን የሰጠውና ወደ ሁሉም ትርምስ ውስጥ ያስገባውን የጨዋታውን ሻጭ ማለትም አስማሚ በመገረም ላይ ያየዋል። ሰውየውም ከሌላ ሰው ጋር ተመሳሳይ ጨዋታ እየተጫወተ ነው። እናም ጂውንን ሲያይ ፈገግ አለ። ጂውንም ወደ እሱ እየሮጠ ሄደ። ግን እሱን ከመያዙ በፊት ሰውየው ባቡር ውስጥ ገባና ሄደ። ጂውን ካርዱን ይጫወት ከነበረው ሰው ወስዶ በምንም አይነት ሁኔታም ወደዛ እንዳይሄድ አስጠነቀቀው። ከዛም ወደ አየር ማረፊያ ይሄዳል። ነገር ግን ቁጥሩን በካርዱ ላይ ያለውን ቁጥር ለመጨረሻ ጊዜ ይደውላል። ከሌላኛው ጫፍ ያለውን ሰው ስሙን፣ የተወለደበትን ቀንና ጨዋታውን መጫወት ከፈለገ ይጠይቀዋል። ጂውንም ስሙን ይነግረዋል። በሌላኛው ጫፍ ያለውም ሰውም አስገርሞታል።
ከዛም እሱ የነሱ የመወዳደሪያ ፈረስ እንዳልሆነ ይነግራል። ሰውየውም እሱን አውቆት ቁጥር 456 ብሎ ይጠራዋል። ጂዮንንም በበረራው ገብቶ ለራሱ ሲል ህይወቱን እንዲቀጥል ነገረው። ጂዮንም ጨዋታውን እንዲጫወት ያደረጉትን ሰዎች ፈጽሞ ይቅር እንደማይል ይነግራል። ጨዋታውንም ወደ ፍጻሜ ለማምጣት ወስኖ ጥሪውን ቆርጦ ወደ ኋላ ዞሯል። ይህንንም አሳይቶን ፊልሙ ይጠናቀቃል። ቤተሰቦች እስካሁን ቆይተን ነበርን ይህን መስል ነበር። ፊልሙንም እንደወደዳችሁ ተስፋ አረጋለሁ። ከዚህ በፊት ያላያችሁ ሲዝን ካለ ከታች በሚናስቀርምጥላችሁ ዲስክሪፕሽን ቦክስ ላይ በመናረገው ሊንክ ገብታችሁ መመልከት ትችላላችሁ። ቀጣይ እንዲሰራላችሁ የምትፈልጉት ሙቪ ካለ ኮሜንት ሴክሽን ላይ አስቀምጡልን። በሌላ በኩል እንደተለመደው ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ይሄ ቪዲዮ ከተመቻችሁ ላይክ፣ ሐሳብ አስተያየታችሁን ኮሜንት ሴክሽን ላይ አስቀምጡልን። አስተካክለን እንመለሳለን። ቴንክ ዩ።